ሰላም ጤና ይስጥልኝ ማርቲ ነኝ ዛሬ የምሰራላችሁ የጤፍ ዳቦ ነው እንደምታዩት በጣም ቆንጆ ወጥቷል ግሉተን ፍሪ ስለሆነ ደግሞ ለጤናችን በጣም ተስማሚ ነው ማለትም የሚያወፍር ነገር አይደለም አሁን የምጠቀመው 3 ብርጭቆ የጤፍ ዱቄት እና 1 ብርጭቆ ተኩል የሚያህል ለብ ያለ ውሃ ነው በላዩ ላይ 1 የሾርባ ማንኪያ ስኳር አደረኩ 1 የሻይ ማንኪያ ደረቅ እርሾ 1 የሻይ ማንኪያ ቤኪንግ ፓውደር ጨምሬ አንድ ላይ እበጠብጠዋለሁ አንዴ ይሄ ከተበጠበጠ በኋላ ጤፉ ላይ አድርግና በደንብ በእጄ ወይም ደግሞ በመሽን አሻዋለሁ በላዩ ላይ ደግሞ ቫኒላ ይሄ እንደ ምርጫችን ነው ወደ 1 የሻይ ማንኪያ ያህል እጨምራለሁ ከ1/4 እስከ ግማሽ ብርጭቆ ድረስ የወይራ ዘይት ጨምራለሁ ጤፍ ሁሉ ጊዜ በደንብ መታሸት ይወዳልና በደንብ አርገን እናሻዋለን ልክ እንጀራም ስንጋግር ታሽቶ በደንብ እንደሚዘጋጀው ለዳቦ የበለጠ በደንብ እናሻዋለን ማለት ነው እንደምታውቁት ጤፍ በጣም በዓለም ደረጃ እየታወቀ መጥቷል ግሉተን የለውም ማለት ዳቦ ስንጋግር የስንዴ የፉርኖ ዱቄት ዳቦ ስንጋግር ይሄ የሚሳበው ነገር የለውምና አያወፍርም እና ይሄንን የራሴን ሬሲፒ ነው ማካፈላችሁ እንዴት አድርገን ጤፍን በዳቦ መልክ ልንጠቀም እንችላለን በማለት የመጣልኝ ሐሳብ ነው አሁን ይሄንን በሌላ ጎድጓዳ ሳህን ገለብጠዋለሁኝ ትንሽ እንደዚህ አድርጌ አሁን ዘይት እጄን ቀባ አደረኩ ጤፍ እጅ ላይ ስለሚጣበቅ እጄ ላይ እንደዚህ አብኩቼ ከጨረስኩ በኋላ ከድኜ በሞቀ አካባቢ ቢያንስ ለ12 ሰዓት አስቀምጠዋለሁ ግን 24 ሰዓትም 2 ቀንም 3 ቀንም አቆይተን መጠቀም እንችላለን እኔ ወዲያው ለመጋገር ጊዜ ስላልነበረኝ ለ2 ቀን ያህል አብኩቼ አስቀምጫለሁ 2 እንቁላልና 1 የበሰለ ሙዝ ነው የተጠቀምኩት አብረን በደንብ አድርገን እንመታዋለን ይሄን ይመስላል ያማረ መልክ ነው የሚሰጠን ክሪም ነው የሚመስለው ራሱ ይሄንን ያደረኩበት ምክንያት ሙዝና እንቁላል የጤፍ ባህሪ ፍርፍር የሚል ስለሆነ ፍርፍር እንዳይል የጤፍ ባህሪ እንደ ሌሎቹ እንደ ገብስ እንደ ስንዴ ዳቦ እንደዛ የሚሳሳበው ነገር ስለሌለው ፍርፍር ነው የሚለውና ሌላ እንደዛ እንዲሆንልን ፍርስርስ እንዳይልብን እየተጠቀምኩት ሙዝና እንቁላል ነው እሱ ነው እንግዲህ የሚሳሳበው ነገር ነው ግሉተን ተብሎ የሚጠራው ግሉተን ብለን የምንጠራውና ሰው በብዛት አቮይድ ማድረግ የሚፈልገው እሱ ነው አሁን በደንብ አድርጌ እመታዋለሁ ልስልስ ብሎ በደንብ እስከሚዋሃድ ድረስ በላዩ ላይ ደግሞ ለብ ያለ ውሃ ግማሽ ብርጭቆ ጨምራለሁ ስሙዝ እስከሚሆንልኝ ድረስ በደንብ መታዋለሁ አንዴ በደንብ እንደዚህ ከመታወት በኋላ የመጋገሪያዬን እቃ በዘይት ቀባዋለሁ ወይም ደግሞ ኦይል ስፕሬይ ላዩ ላይ ረጭና እንዳይጣበቅ ይረዳኛል ይሄ በዛ ላይ የመጋገሪያ ወረቀት ከታች ደግሞ ትንሽ አደርጋለሁ ለማንኛውም በዚህ ወቅት ቀደም ብዬ ኦቭኔ ኦን አድርጌዋለሁ 350 ላይ 350 ላይ አድርጌ እየሞቀ ነው ኦቭኔ ያለው አሁን ይሄንን እከድነውና
የዚህን 2 እጥፍ ከፍ እስከሚል ድረስ እጠብቃለሁኝ። እንደዚህ ከፍ ካለ በኋላ በሞቀው ኦቭኔ ውስጥ ከ35 እስከ 40 ደቂቃ ድረስ አበስለዋለሁ ወይም ደግሞ የቱስፒክ መሃሉ ላይ አድርገን መብሰል አለመብሰሉን ማወቅ እንችላለን። ከስሩ የነበረውን ወረቀቱን አንስቼዋለሁኝ። ከፊት ለፊቱ ደግሞ እንደዚህ ሰንጠቅ ያለ ብትመለከቱም ኖርማል ነው፣ ጤፍ ስለሆነ ነው እንደዚህ የሚሆነው። አሁን ደግሞ እንቆርስና እናየዋለን ውስጡን። ስትቆርሱትም ደስ ይላል። በቃ ቀለል ያለ ነው የሚሰማው እና ይሄው ውስጡን በደንብ ቆንጆ ሆኖ በስሏል። የዳቦ ቅመም ደግሞ የፈለግነውን መጨመር እንችላለን። እኔ ዛሬ መጨመር ስላልፈለኩ አልጨመርኩም። እንዲሁ መቅመስ ፈለኩኝ ያለ ቅመሙ ምን እንደሚል እና በጣም ወድጄዋለሁኝ እውነት ለመናገር። እና ደግሞ አያቅርም። ዳቦ ቃር ስትበሉ ዳቦ የሚያቀራችሁ ሰው ይሄ መፍትሄ ነው። በልባችሁ ላይ ቃል የፈጠረ ዳቦ መብላት ለማትችሉ ግን የጤፍ እንጀራ ብቻ መብላት ለምትችሉ ይሄ ሌላው አማራጭ ነው ማለት ነው። ንጹህ ጤፍ ስንጠቀም ለጤናችን በጣም አስፈላጊና ጠቃሚ ነገር ነው። ፋይበር አለው፣ ፕሮቲን፣ ቫይታሚን ቢ አሉት፣ ሚነራልስ የተለያዩ ሚነራልስ አሉት፣ ካልሲየም፣ ኮፐር፣ አይረን፣ ማግኒዚየም። ይሄን የጤፍ ዳቦ በልተን የተረፈንም በፕላስቲክ በዚህ ፕላግ ነው የምናስቀምጠው። ከ2 ቀን በላይ ከሆነ ደግሞ እሱን እንዴት እንደምጠቀም በሚቀጥለው ቪዲዮዬ ላይ ፍርፍር ሰርቼ አሳያችኋለሁኝ። ይሄን ቪዲዮ አይታችሁ እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት ለሌሎችም ሼር አድርጉ። በሌላ ቪዲዮዬ እስከምንገናኝ ሰላም ሁኑ።